እኔ ደግሞ ቤት ውስጥ ከሚቀመጥ ጓደኞች ጋር ተዝናና እንዲበል እያልኩት በራሴ ነው በር ከፍትች የሰጠውት እንግዲህ ከአንቺ ጋር ግንኙነት ውስጥ እያለ የምትወደው ልጅ ናት እንደዚህ ያደረገች አልሺ ከውጭ ነው የመጣችው ይ አረቢያ የመጣች ናት እና እዛ መጠጥ ቤት ከፍታለች ደሴ ሆስፒታል ለፊት ሪፈራል ሆስፒታል ፊትለፊት ቢራ ውስጥ አርጋ ነው የሰጠችው አብራችሁ ለምን አትኖር ሆመራ መሄድ አልፈልግም ቤተሰቦቹ ጋር እሱ ቤተሰብ ጋር መሄድ ለምን እሱ አንቺ ጋር አልመጣ ባል ማለት ሁሉ ነገር ነው አይደል በተለይ ደግሞ የልጅ አባትም ሲሆን ደግሞ የበለጠ ሁሉ ነገር ነው ለዚህም ስንጋባ አይደል በህመም በህመምሽ ባዘነ ባዘነሽ በደስታ በደስታሽ ተብሎ አይደል እኔ እዛው ቁጭ ብዬ ነኝ እሱ ላሳክም ሄጂ ቁጭ ብዬ አምጥቶ ነው ሚስቱናት ብሎ ይዳሩት እዛው ቁጭ ብዬ ማለት ነው ቀደድ ያለ ሱሪ ኤርገእንዶጫማርጎ ሲመጣ አለቀሰች ይሄ አባት አይደለም ማለች አባቴን የማቃ ሶፍ ለብሶ ሸሚዝ ለብሶ ነው እና ይሄ አባቴ አይደለም ማለች ሰው እንደዛ ከሆነ አሁን በህመሙ ጊዜ እ አራቅሽንች በጣም ነው እኔ ለልጁ እንኳን አግቢ በያት ሲ ላይ አላግባም ነው ሰላም ጤና ይስጥልን የተከበራቸው የዩሃ ሚዲያ ቤተሰቦች እንደምሰንብታችኋል በዩሃ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርሱ ይታወቃል ዛሬም በአንድ ታሪክ ተገናኝተናል የልጄ አባት የልጅነት ባሌ በህይወት ካለ አለው በል ከሌለህም ደግሞ እንግዲህ ምናልባት ይህን ታሪክ የምታዩ ቤተሰብ ዘመድ ወዳጆች ልትነግሩኝ ይገባል የልጄን ጥያቄ መመለስ አልቻልኩም ትላለች የዛሬ ከረኛ ባለ ታሪካችን ምንድን ነው ምንድን የተፈጠረው በቆይታችን እንድትከታተሉት እጋብዛችኋለሁ እኔ ያለመሰገድ ታደሰ ነኝ መልካም ቆይታ ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ እንግዲያውስ ስለ ኦምብሬ ፓውደር እንንገረው ኦምብሬ ፓውደር የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ ዓመታት አመታት እንዳማረቦት ይቆያሉ። በየጧቱ የተነሱ ቅንድቦን መኳኳል ሳያስፈልገው ኦምብሬ ፓውደርን አንድ ጊዜ ተሰርተው እንዳማረቦውና ከንቅልፎ እንደነቁ መውጣት ይችላሉ። ኦምብሬ ፓውደርን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያን በስልክ ቁጥር 0971700000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ እንኳን ደና መጣሽ እንኳን ደና ቆያቸው ሰላም ነው እግዚአብሔር መስንኩሩ ይስፋ ያለ አሜን እናመሰግናለን በቅድሚያ ታሪክሽን ልታጋሪን ስለመጣሽ በተመልካቾች ስም አመሰግንሻለሁ እንትዋውቅ እኔ ማዕዛ ይስ ይባላለሁ ይስ ጥበቡ እባላለሁ። የመጣሁት ከደሴ ነው ደሴ ነው ተወልደሻል ደግሽ ደሴ እዛ ነው ትውልድ ጋይ ተውለደች ስንተኛ ልጅ ለቤተሰቦች የመጨረሻ የመጨረሻ ልጅነት ደስ ይላል እንዴት ነው የመጨረሻ ልጅነት ውይ በጣም ደስ ይላል ከኔ በኋላ ልጅ እንዳይመጣ እያልኩ ቀና ነበረ እንክብካቤ ምናምን ነበረ እንት ነው በጣም የምንሰፈሰፍልኝ ልጅ ነኝ በቃ የመጨረሻ ልጅ ከመጀመሪያው የመጨረሻ የበለጠ እንትነው አሪፍ ነበር ቤተሰቦች እንዴት ነበር አስተዳደግሽ ወጣትነትሽ እንዴት ነበር እስኪ አው ወጣትነቴ ምን መሰለ ያው በጥሩ ሁኔታ ላይ ያደግኩት በቃ የቤት ልጅ መውጣት አልፈልግም ቤት ውስጥ ነው ሙያ የእናቴ ሙያ ይ ከእናቴ ስር ነው ውጭ መጫዋታ አያምረኝም በቃ ቤት ውስጥ ስራ ነው መሰራው እና ጥሩ አስተዳደግ ነው ያደግኩት የልጅነቴ በጣም አሪፍ ነው ከየቤት አይጥ ማለት ነው ከቤት ውስጥ አልወጣም የስራ ሰው ነ ስራ በ የእናት ሙያ እያየሁ ለማደግ ነው በቃ ያ ነው ህይወቴ ማለት ነው የልጅነት ያስተዳደግእንደዚህ ነበረ እሺ እንግዲህ በወጣት ነው አሁን ስናመት ነው አሁን እሺ እንግዲህ ወደ ፍቅር ህይወት ሽንግባ ምናልባት ዛሬም ወደዚህ ያመጣሽ አንድም ከፍቅር ህይወቶች ጋር የተያዘ ጉዳይ ስለሆነ እስኪ እንዴት ነበረ ተወወቃችው ያለው የፍቅር ህይወት ሽንገሪ እሺ አሁን ቤተሰብ ጋር እየተማርኩ እያለው ቤተሰብ ጋር አደኩኝ ተማርኩኝ ያው አስራ ሁለተኛ ክፍል ላይ ያለው ነው እሱ ጋር መደዋወል ያስኩት ከዛ ስንደዋወል እያለን ያው ስራብተኛ ፍል ጨርሸ ወደ ስራ ገባሁኝ ማብራት ኃይል ውስጥ ስራ ነበረ እዛ እያለን እያለን ያው ፍቅር ታቃለ ፍቅር እያለን እንትን እያለ የአመት ረፍት የሚባል ነገር ወደ ትምህርት ንጭር ስራ ነው የአመት ረፍት እንዳወጣው ወደ እሱ ሄድኩኝ እንዴት ነበር ትውቃችሁ ኦፕሬተር ነበር እሱ ኦፕሬተር ነበረ እና እሱ ኦፕሬተር እያለ በዛ በስልክ ነው የተገናኘ ነው በቃ ማለት እንዴት አንቺ ደውለሽ ደው አይደለም የሆነ ጓደኛ የነበረ የቤተሰብ እንደዚ ቤት አብሮ አደግ ምናምን እሱ ጋር ያገናኘ የነበረ ስልክ ሲያገናኘን በመሀል እሱ ጠለፈ ጠለፈጓደኛው አረገኝ ከዛ ጓደኛ ሳይሆን ስንንትን ስንል ወደ መቀሌ እንድመጣ አንትና ለኝ ረፍት ወጣሁኝ እና የመት ረፍት ወደ መቀሌ ሄድኩኝ መቀሌ ስንሄድ ያው ጋ ብቻ ተጋባን ማለት ነው መቼ ላይ ማለት ነው ወይኔ አመተ ምረቱ ራሱ አለው አመተ መቀሌ ያው እንትን ሽራሩ ና እንትን ጦርነት በነበረበት ሰዓትእንደዛ ነው እንደዛ ነው በዛን ሰዓት ሄድኩኝ ያው ተጋባን ከዛ ቤተሰብ ማወቀን ልጅ ወለር ማን በረ ስሙያል ሽ መኮንን ሙልጌታ ማቴዎስ ተስፋይ እንደዚህ ስም ደርድሮ የሚጠሩት ብዙ ጊዜ ህጻናት ተማሪዎች ናቸው ጓደኞቻቸውእኔ በጣም ነእንእንደዛ ነው ምትንጃንችም ስም እኔ በቃ እንደዛ ነው ከና አያቱ እሱ እንኳን የኔን ያክል አያቅም አያቶችን ስብ እኔ በደንብ ነው እንትን ያልኩት የቤተሰብ እንት ስለሆነ ለዛ ነው እሱ ጋር እየኖርን ያለን እሱም እኔ ምዛ ሂጄ ቴሌኦፕሬተር ሆንኩኝ እዛ አንድ ላይ ያለን እየሰራን እሱም የሰው ሀይል ሳፕ ላይ ክፍለ ከኦፕሬተር ወይ ሰው ኃይል ሳፕ ላይ ክፍል ላፊ ሆነ እዛ እየኖርን ያለን ያው ልጅ መጣ ልጅ መጣ ያ ልጅ እንደተረገዘ በአምስተኛ ይቼ ሳይትሆን ሌላ ማለት ነው ያው አስወረደኝ አምስት ወር ለች ከዛ ካስወረደኝ በኋላ ያው ወር አልቆየሁም መልሽ ያረገዝኩኝ እየኖር እያለን ወደ ደሴ ተቀይረን መጣን ሁለታችንም እድገት ስለሆነ ወደ ደሴ መጣን እኔ ስራውን አቆምኩ በመውለድ አቆምኩኝ እሱ ያው እድገት ሲያገኝ ወደ ደሴ መጣን ደሴ እያለ እየኖር ምንያን ጥሩ ኑሮ እየሆኖር ሁለት ዓመት የሁለት ዓመቷ ላይ እያለ ያው ታመመ ታመመ ያንን የታመመው ያው የሆነች ናት መጠጥ ምንም ነገር ከሁሉም መቃ ሰው ዳሴ ስንመጣ ጫ ሲቃ ሲጠጣ እና እኔ ደግሞ ቤት ውስጥ ከሚቀመጥ ጓደኞች ጋር ተዝናና እንዲበል እያልኩት በራሴ ነው በር የሰጠሁት የሰጠውት ይሁን ችግር የለም ያንም ችየዋለው ከዛ የሆነች ልጅየው መድኃኒት አድርጋው እሱን እንድትወደው እንድታፈቅረ አረገችው እንዲወዳት ከዛ እሱ ደግሞ ያ መድኃኒት ወደ እሷ ሳይሆን ጨርቁን ቀዶ አበደ የግዴታ ነው የህግ ባሌ ስለሆነ እሱን ተንከባግቤ ይዤው ወደ ሁመራ የሚባል ሀገር ሄድኩኝ ቤተሰቦቹ ሁመራ ናቸው

ከዛ ያንን እየኖር እያለን ያው እኔ ወደ ደሴ መጣሁኝ ደሴ ስመጣ ከዛ በቃ እሱን ጋራ ትኖሪም እሱ ብቻውን ችግር የለም አልኩኝ እሱ ይዳነልኝ እንጂ እኔ ምንም ችግር የለም አልኩኝ እንደዛ እያልኩ ስኖር መጨረሻ ላይ ቤቴ ብሎ መጣ እሱ መጣ ያው እየኖር እያለን እየባሰበት ሄደ ሲሄድ ምንም ማድርግ አማራጭ የለኝም እዛ ክስት ነበረችው ነብሷን የማረና ማብራት ኃይል አብረና አንድ መስሪያ ቤት ነው ምንሰራ እሷ ጋር በቃ አንተ ብቻ እና ቶሎ ይዘህ እንዳትመጣ በቃ እነሱ ምንድን ነው እኔ እንትን ያደረግኩ ነው ያደረጓት እና ስለዚህ እሱን ተሲል አሳፍሬ ወደ አዲስ አበባ ለኩት እንግዲህ ከአንቺ ጋር ግንኙነት ውስጥ እያለ የምትወደው ልጅ እናት እንደዚህ ያደረገች ከውጭ ነው የመጣችው ይሄ ከሳውዲ አረቢያ መጣሽ ናት እና እዛ መጠጥ ቤት ከፍታለች ደሴ ሆስፒታል ፊት ለፊት ሪፈራል ሆስፒታል ፊት ለፊት እና እዛ ጓደኞቹ ጋር ሲጠጣ ምናምን በቃ ሚስት የለውም በቃ ሚስት የለውም በቃ አንጂ እሱ የሆንሻል ባል እያሉ ነበር ጓደኞቹ እና ያንን ትስትሉ እሷ ይህንትናለች እና በቢራ ውስጥ አርጋ ነው የሰጠችው በምን አወቅሻ በመጠጥ ጸበላ ያስለፍልፎት ተናግሮ ማለት ነው ከዛ እና ራሱ ይናገራል እኔ እንደዚ ጠጥቼ እንደዚ ያሉ ያ ከዛ እኔ የበለጠ ደግሞ ጸበል ና ይወሰድኩት ጸበል ላይ እንደዛ ሲሆን የግዴታ አስር ይዤ መሄድ አለብኝ ለሌት እሱን ፍለጋ ሲሄድ ዱርዬ እያገኘኝ እንትን እያለኝ በቃ ሲበጠብጠኝ በቃ መውሰድ አለብኝ አልኩኝ ከዛ ይዞ ሄድኩኝ እዛ ቤተሰቦቹ አንቺ እጅኝ ያናስጠምቀዋለን አለኝ እሺ ብዬ መጣሁ መጣሁን ያው እንትናለ ለፈለፈ ብዙ ነገር እንትናለ ቤተሰቦቹ ወደ እኔ ነበር ያደረጉት ግን ሲለፈልፍ ከዛ ይቅርታ ብሎ መጠየቅ ያዙ ኒሄን ማለት ነው እና እንደዛ እንት ሲል ተሻሉ ተብሎ መጣ መጣ ያው ወደ ስራው ገባ መልሶ ማለት ነው እየሰራ ያለ ያው ሲጠጣ ነው የሚነሳበት እዛ ቤት ሲሄድ ሲጠጣ ይነሳበታል እና ያው ደህና ሆነ ሲባል እንደንት ሴት መጨረሻ ቤተሰዛ ክስቲቱ ላኪልኝ አለችኝ ለሱ ወደ ሱ ልኬ እኔ ደግሞ ወደ ማን ሄድጉ ወደ ቤተሰቦቼ ጋር ሄድጉ በዚህ መሀል እንግዲህ ህፃኗ ልጅ አለች ህፃኗ ልጅ ከኔ ጋር ናት አልጅ ከኔ ጋር ናት በቃ ለምን እንዳውም ምንድነው ዶክተሩ ልጅቱን ብትቻይ ወደ ቤተሰቦች ሻርጊ በ ልጅቱን ነው እሱ ምንድነው ንት ነው እኔን አይደለም እንትሚ ላይ ልጅቱን አንቁ ለመግደል ነው በቃ ልጅቱን ገሎ እሷን እንት እንዲላት ነው በቃ እና ልጅቱን አለያት ነው የሚለው በቃ ልጅቱን በጭራሽ አለያት ነው የሚለው እኔ ጋር በቃ እሷን አትንኩብኝ አትሄድ ማንም ቤት እንዳልሄድ ነው የሚፈልገው ከአጠገቡ ነው መሆነው በቃ እሱ እኔን አይፈልግም ልጅቱን ብቻ ነው በቃ ጥላቸው እና እኔ ደግሞ ልጄ እንዴት ብዬ ጥዬ እንትላለው አልኩኝ እና ወደ ቤተሰብ ሄድኩኝ ቤተሰብ ሲሄድ እሱ ወደ እሱን አሳፍሬ ነው ወደ ቤተሰብ ሄድኩት እሱ ደግሞ ሶስት ቀን አላደርም እዛ አልተመቸውም ተመልሶ ይመጣል ደሴ ሲመጣ ያው መጠጥ ቦታ ውስጥ ነው የሚገባው ኔዛነኝ ያው እየጠጣ ምን እያለ ሲነሳ ሌባ ነው ብሎ ደበደቡት ፖሊሶቹ እነዚህ የሚዞሩት ምናምን በቃ ሻንጣ ይዟል በቃ የሚለፈልፈው ነው ሚስቴን አምጡ ነው የሚለው በቃ ሪ ነው የሚለው እና ሲደበድቡት ሻንጣውን እዛ አስቀመጡት እና ጠፋ ከሳ ከደሴ ከዛ ሲጠፋ ፖሊስ ጣቢያ ላይ ምንድነው የታየው ፎቶግራፊ አለ የእኔ ፎቶግራፍ የልጁ ፎቶግራፍ የእሱ ፎቶግራፍ የሁላችንም ሁሉ ፎቶግራፍ መዛ ፖርሳ ውስጥ ያ ደግሞ ሻንጣ ውስጥ ምንድን ያለው የእኛ ልብስ የእሱ ልብስ አይሆን የልጁ ብቻ ነው በቃ ልብስ የነበረው ሻንጣ የህፃኗ ልጅ የአክሱማዊት ማለት ነው እሱ ብቻ ነበር ከዛ ንትን በጉሩ አዲስ አበባ በስምንት ቀኑ ነው የገባው ከደሴ በጉሩ በቃ አብዶ በጉሩ ከሚሴ ላይ ሲደርስ በጣም ሀላፊ ባለስልጣን ነው ከሚሴ ላይ ሲደርስ ጓደኞቹ ሲያዩት አልብሰውት እንትን አሉት በ በጉር ምንም ነገር ራሱን አያቅም መጣ ል አዲስ አበባ ሲመጣ ቤተሰቦቹ አባቱ ማለት ነው እህቶቹ በፖሊስ ጣቢያ አስመስክረው ምን ብሎ ልጃችን የእሱ ጓደኞች በቃ ልጁን ገላው ጥለዋለች ተብሎ ሲነገራቸው ልጃችን ገላው ስለጣለችው በህግ እንድትቀርብ እንፈልጋለን ብሎ ማደኛ ወረቀት ለየት ለደሴ የተላከ ከሁመራ ለአንቺ ማለት ነው አዎ እኔ ሌላ ሀገር ሂጅ አለሁ ቤተሰቦች ያሉበት ሀገር ሂጃለሁ ሲላክ የደሴው ደግሞ ለየት ይጽፋል ለቴሌ እዛ ሰራለሁ ቴሌ ደግሞ ስራ አስኪያጁ እኔ አቃት አለው አባቷ ሞቶባት አዘላይ ናት እሱን አዲስ አበባ ሰዳ ነው የሄደችው ስለዚህ በህይወቷ አንድም ነገር እንዳይደርስ ልጅቱ እናመጣታለን በ ይዘን መተን እንትጠይቃለች ፖሊስ የሚያደርገ ትጠይቃለች ተባለ ያን ይዟል ፖሊሱ ዋና አዛዡ አላወቀኝም ጎረቤቴ ነው ግን ማዛ መሆኑ ነው እንጂ ፎቶዬን አላየውም ከዛ ያው የግዴታ ማዛዣ ስለመጣ እሺ ብዬ ተደወለ አባት ያዘን ላይ ነኝ ያለሁት እሺ ብዬ ነገ መጣለሁ አልኩኝና ማታ እሱ ደወለ ደስ የሚባል ምድር እንዳትጂ ይገሉሻል እኔ በስምንት ቀኔ አዲስ አባ ገብቻ አለሁ ብሎ ደወለልኝ ነው እኔ ነሃማናቸው ገዳዮቹ እነዛ እሱን እንትን ያሉት ነ የደበደቡት ምን ያሉት ፖሊሶቹ እንዳትጂ ምን አርጓቸው ነው ለሊት ሲዞር እንግዲህ ሌባ ነው ብሎ ነው የደበደቡት እኔ ሰላማዊ ሰው የቴሌ ኃላፊ ሰራተኛ ምናም እያላቸው ምንም ነገር ትንሽ ስላመመ በቃ ምን ታደርገዋለ እና ሻንጣ ስለያዘ ሌባ ነው ብሎ ነው የደበደቡት ከዛ እንደዛ ብሎ ሲደውል እሺ በምን ስልክ ነው ማገኘ እንዴት አድግ ነገ ፖሊስ ጣቢያ ለቀርብ ነው እንዴት ነው ማገኘ ስለው በዚህ ቁጥር ደውይልኝ ብሎ የቤት ስልክ ቁጥር የአክስቱን ስልክ ቁጥር ሰጠኝ ከዛ ቀጥ ብዬ ደሴ ገባው ደሴ ሲገባ ስራ አስጋጁ ቀጥታ እኔ ጋር ነው ያለኝ ቴሌ ስንሄድ ምን አዲስ ነገር ደውሎ ነበር ማታ ሶስት ላይ ምናም ስን እስቲ የደወለበት አለኝ ደውሎ ሲያናግረው እኔ አዲስ አበባ ውስጥ ነኝ ያለሁት እና አንተ አብርሃት ሄደ ምንም ነገር እንዳያደርጓት እና እንደዚህ የቤት ክራይም ከፍ ያለው ንብረትም ቃ ምናምን ያለውን ተወሰደ እኔ ምንም ነገር ቃል ወሰድኩም የልብስኳን ልብስ ነው ለብሻ የወጣውት ብሎ ተናገረ እና ፖሊስ ጣቢያ ፎቶግራፍ አለ ልብስ አለ ምናምን ብሎ ተናገረ ከዛ ሄርን ተነስተን ፖሊስ ጣቢያ ሰባት ተኩር ስንሄድ ል አዛዥ ሳይኝ እኔ ነ ምንም አልጠየቀኝም በቃቃሽን ይዘሽ ውጭ ነው ያለ ከዛ ይዤ ወጣሁን ቤተሰቦቼ ጋር ያው ሀዘን ነው ሀዘን እንትናልኩኝ እቃውን ሄርኩኝ ያልኩት እነሱ ደግሞ ሲቀርባቸው አሉ ቀበሌ እቃውን እንዲረከቧቸው እዛ አገኘኋቸው የቤቱ አካራይ ሳገኛቸው እንደዚህ እንደዚህ ነው ስላቸው በምንለወቅሲን አያቴ ነበረች አያቴ ጋር እንትናለ ማኞች ሰዎች ፈልጉ ምናምን ሲባል እኔ አከራይ ያለች ችግር የለም ስንት አመት የኖርኩባት ሰዎች ያሉ እነሱ ይመጣሉ ተፈራርመን እንዳውም የቤት ክራይ የተከፈለውን የሰጡኝ መለሱት ነገም የኔ ልጅ ቢያጋጥማት ቢያጋጥማትሳ ደግሞ ሴት ልጃቸው ደግሞ እኛ ቤተሰቦች ያሉበት ሀገር ነው አጋጣሚ ደግሞ እኛ ቤት ነበር የተከራየችው ልጃቸው ከዛ እንደዚህ እንደዚህ ልጅ እሷ ኮን የቤት ነው ያለችው እኛ ቤት ነው የተከራዩ ቤተሰቦች ቀርሰ እኔ አልፈልግም በቃ ልብሱን አጣጥ ዘፍዝፎታል የዘፈዝፈው ልብስ ምናምን ያንን አጣጠኩኝ ቃሁን ተሸክሜ ሌላ መንደር አስቀመጥኩኝ እኔ ወደ ቤተሰቦች ሄርኩኝ ከዛ ሄርኩኝ ግዴታ ወደ ደሴ መምጣት የለበትም ዝውር መጠይቅ አለብኝ አልኩኝ እዛው ቴሌ ደግሞ በኮንትራት መስራት ያስኩኝ ደግሞ እየሰራሁ እያለ እሱ በቃ መቀየር አለበት እሷን በዛ ሰት ስራ አይሰራም አይሰራም በቃ አዲስ አበባ በቃ ምንም ነገር አይሰራም ደሞዙ እየተሰጠኝ ነው ደሞዙ በእኔ እየተሰጠኝ ነው ከዛ ያንን እንትን እያልን ዘውር ላዘዋውሩ ስለው እሽ አለኝ እኔ ደግሞ የፈለግኩት መቀሌ ያው የነበርኩበት ስለሆነ መቀሌ አንድ ላይ እንድንኖር ነው የፈለግኩት ከዛ ይሻለ መቀሌ ሁን ስለው አዎ አለ መቀሌ ማመለከቻ ያጻፍኩኝ እንዳዘ ነው ምናምን እዚ ዶክተሮቹ አጻፍኩኝ በሶስት ዶክተር አስፈርም የምን አጻፍኩኝ ወደ መቀሌ እንዲዘዋውር ተደረገ ከዛ እንደዛ እያለን አባትየው እኔ አቅማ ደካማነኝ ነኝ መሄድ መንቀሳቀስ ልማልችል በእኔ ባለሁበት አካባቢ ይሁን ብሎ ቅድሚያ ያባት ነው ወደ ሁመራ ሆነ እኔ ደግሞ መሄድ ስለማልፈልግ ደስ የተቀመጥኩኝ ልጅ ንሽ ሱስ ሁመራ ሁመራ እዛ ሆኖ ያው ከነበረበት ስራ ላይ እየሰራ እየሰራ ከሆነ አብራችሁ ለምን አትኖ ሁመራ መሄድ አልፈልግም ቤተሰቦቹ ጋር እሱ ቤተሰብ ጋር ጋርልእሺ ለምን እሱ አንቺ ጋር አልመጣም መቀሌ መቀሌ እኮ ሁመራ እንትኑ ወደ ሁመራ ነው ዝውውሩ የተሰራለት ወደ ሁመራ ነው መቀሌ ነበረ ቤተሰቦቹ ስላስገቡ የቤተሰብ ነው ቅድሚያ ተብሎ ለቤተሰብ ተሰጠ ከዛ ኔ መቀሌ ስለማይመጣ ሁመራ ነው መቀሌ የማይሆንም እዙን የሚሆነ ተብሎ ሁመራ ተመደበ ማለት ነው እኔ ደስ የተቀመጥኩ ልጅ ማስተማሪ ከዛ ሁመራ እያለ አምስት ወር ደሞ ሳይሰጠው ቀር ለምን የተጻፈው ደብዳቤ ለመቀሌ ነው እሱ የሚሰራ ሁመራ ነው ከዛንተ እንት ሲል ቤተሰቦቹ በቃ እየደወሉ ሲበጥ ዛው ቴሌ ውስጥ እየሰራ ነው ሲበጠብጧቸው እኔ እንደጋ እኛ የምናውቃት ሚስቱ የሰማኒያ ሚስቱ ማዓዛ ሄጊ ስንሆ እንጂ ሌላ ላቅ እሷ ስታመለክት እንትንላልናል ፋይናንስ እጄ ስጠይቅ በመቀሌን የተሰራው በቃ እዘዋውሩ ብላት ብዬ ማመለከች ያስገብቼ ወደ ሁመራ ሆነለ እኛ ብራጣን እንዴት አርገና ብላ እያስታመምና ምን ሲሉ ከዛ ወደ ሁመራ ሆኖ ደሞዞን ሲል እሱ ደግሞ ወደ ሁኑ ለልጄ ብሎ ላከ ብሩ ተቆራጭ ወደ እኔ ማለት ነው ስራ የላትም ለሚስቴ ብሎ ሲልክ እያላክ እያለ ቤተሰቦቹ ጋር ደግሞ ጸብ መጣ በስልክ እህቶቹ ማለት ነው ከዛ ስራ አስካጁ ጋር ደውሉና ምናሉ ሚስቱ አይደለችም ሰራተኛውናት ናት እና ሚስቱ ይቻትና ብትፈልጉ አናግሩ ብሎ በስልክ ያናግራሉ ከዛ እነሱ እሺ ብሎ ጥናሉና ለእኔ ደወሉልኝ ቢሮ ነው የተላሉኝ ቢሮውና ቤቴ ቅርብ ነው ከዛ ተነስቼ ሄድኩኝ እጄ ምንም እንዳትበሳጭ እኛ የምናውቀው የአንቺን ነው ፎርሙ የተሞላውም የቀማ አጓጓዣ ምናምን አለ ያ ሁላ አልተላከም የምናውቀው አንቺነች የፈለገ ቢሉሽም እንዳትበሳጭ አሉኝ አልኩኝ አሁን እንትስል መጓጓዣ የምታስመዘግብ ምናምሰ እኔ እሱ ልጄና ሰራተኛ ብዬ ሂሳብ እንዲሰራልን አደረግኩ ያብር ተሰርቶ መጣ ተላከ ሲላክ አሁንም ወደ እኔ ላከው ያንብር ወደ እኔ ማለት እሱ የዛንሳ ጭንቀት እንትን ውስጥ ስለሆነ እነሱ የሚሉትን አድርግ ስለሚሉት ያው በሽታ ላይ ነው ያለው እሺ ነው የሚላቸው ግን የሚያደርገው ቢሮ ሄዶ ወደ እኔ ነው የሚያደርገው እና ወንበሩ ላይ የልጁን ፎቶግራፍ ነው እና የኔም ፎቶግራፍ እንደ እመቤታችን ተሳልመን እንደምንቀው እንደዛ ነው በቃ እና በጣም ቢሮ ሰራተኞች እንትን ይላሉ ምን አይነት በቃ እንዴት አይነት ሰው ነው እያሉ ማለት ነው ያው እኔ አንቺ ትተሸዋል

ወደ ጤናው እስኪመለስ ምክንያቱም እኔ ዋጋ እየከፈለ እንደሆነ የሚሰማኝ እዛ ጋር ቤተሰቦቹ ያስጨነቁት የእነሱን ጭንቀት ትቶ እሱ አንቺ ጋ ነው ልጁ ጋ ነው አደ ልቡ ገንዘቤ ወደዛ ይድል እነሱ ዚ ሲሉ ያን ሁሉ እያደረገ ግን አንቺ ምን አደረግ ችላል ሺ በመሃል ይሄን ላቋርጥና መጀመር የነበረው ላሳክመው ሰወስደው ራቁት የሚሰደዱኝ አልፌ ማንናገረው ምን መሰለ የልጄ ንብረት የልጄ ልብስም ሳይቀር የኔንም ሻንጣ አስቀርቶት እና እሱ የእኔ ቤተሰቦች ይገሉሻል ና ጋር አትመጭም እግዚአብሔር ያለ ሰዓት አንድ ላይ እንሆናለን የትም አንራራቅም ይለኛል ማለት ነው እና ያ ይቅርታ መጀመሪያ ሳይቀይር በፊት ወስጆ ስለነበረ ብዙ ችግር ደርሶብኛል የልጄንም አንድ ሻንጣ የኔንም እንደዚ ያገባሁበት ስጦት የተሰጠውትን ምግቧ ትምህርት ቤታን እንትን ሁላ ሳይቀር ነው የቀሙኝ እኔ እናሱ እንድኖር አልፈለጉም እኔ እዛው ቁጭ ብዬ እኔ እሱ ላሳክም ሂጄ ቁጭ ብዬ አምጥቶ ነው ሚስቱናት ብሎ ይዳሩት እዛው ቁጭ ብዬ ማለት ነው ለምን እኔ ደግሞ እሱ በሽተኛ ስለሆነ እረዳለታለሁ ያ ስላለ እሱ ለእኔ ጉዳት እንደሚያደርሱብኝ ስለሚያውቅ በቃ እግዚአብሔር እኔ ጥንኛለሁ አንቺ ባለሽበት እንገናኛለን ነበር የሚለው ይሄ ማለት ነው ይሄ ስለሆነ ነው እንጂ ጠልቻው አይደለም ማለት ከዛ ያንን እያለን የኖር ነሱ ሁመራ እኔ መቀሌ እኳ ያልኩት አብረን አንድ ላይ መቀሌ ላይ በጣም ፍቅር ነበረን ሰላም ነበር በቃ ጊዜያችን እኔና ሱ ከሆን ማንም የቤታችን እንዲገባ ሰው አልፈልግም በቃ አንድ ሰዓት ከሆነ ይህና ሱ ነው ልጃችን ጋር ን ነው ከዛ የስራ ሰዓት ከሆነ እሱ ስራ ከሆነ በቃ ትዳሬና ክብሬ የምቀመጥ ነው አሁንም አሁንም ድረስ አያምንም በቃ እንቢ ብላኛለች አግቢ እያለ እንኳን እየለምንን እኔ ማገባ ሰው አይደለሁም በቃ ለምን ሴት ልጅ አለኝ ለልጄ ምንድነ አራ ያመመለከትሀያመቶናት ከዛስ በኋላ ምን ሆነ እንግዲህ እሱ እዛ ቤተሰቦች ጋር ሆነ አንቺ ዚሆንሽ ከዛ ስም እንደፈጠረ ከዛ እየላከ ልጁን እያስተማረ እንደዚ ያ ቤተሰቦችም እንደዚ እያደረጉ እኔም ቻኩት ሁሉም ነ እናቴ ጋር ነበርኩኝ አባቴ የሞቱበኝ እናቴ ያመጣት ወደ እኔ ከእናቴ ጋር መኖር ያስኩኝ ስራም እንደዙ እየሰራው ቋሚ ያው ቴሌ ቻይናዎች ሲወስዱት የዛን ሳት ተቀነስኩኝ ከዛ ስራ ንት መማርያ ያስኩኝ አካውንት እንት ኮምፒተር ሳይንስ ኮምፒተር መማሪ ያስኝ እሱን እየተማርኩኝ እየሰራ ልጅ ማስተማሪ ያስኩኝ በ ልጅን እያስተማርኩኝ እሱም ይልካል እኔ ምንትላለው ፎቶግራፍ ሁሌ ሰራተኞቹ መኪና ሲመጣ ማለ ፎቶ ልካለታለሁ በ የእሱ ምን ያህል ለውጥ ያላትን የልጄን እልክለታለሁ ሁሌ እልክለታለሁ በ በየ በ ምትነሳው ምን ያህል ደረጃ እንደሆነ ትምህርቷን ውጤቷ ምናምኑን ልክለት አድቫዝ እግዚአብሔር ይመስገን እንደ ሴትም ሁኛ ሳድጌ በሰቃይ ተማሪናት ያለችው እና እንደዛ ያልኩ እየላኩኝ ምን እያልኩኝ ያው ስል ሰራተኛ ነበረች በቃ እህቶቹ አመኑ ከዛ መደዋወል ያዝ ይቅርታ አድርግልን ብለው ይቅርታ ጠይቀው መደዋወል ያዝ ቤተሰቦቹ ጋር ያን ቻና አሳልፌው ያን ሁላ ስድብ ተሰድቤ ብዙ ነው በጣም አስቀያሚ ስድብ ሁላ ነው ግን ያን ሁላችን የነምን እግዚአብሔር አለ ከኔ ጋር ሰው አይደለም የሚመለከተኝ ፈጣሪ ነው እና ያን እንትም ብዬ ቀረቡኝ ልክ ስምንተኛ ክፍል ተማሪ ስትሆን አባቴን አለች እስከዛ የተበደልኩትን ሁላ ሳላወራ አባቶች ጉ መልካም ሰው ነው መልካም ሰው ነው ለእኔ በጣም መልካም ሰው ነው እኔ አሁን እናንተ እንደዚህ ስናወረበ ለምንድን ነው የምተዋራት የሚል ነው ሚስቴና ትናገሩ ነው አታውራት ነው የሚለው እና ያንን ትናልኩኝ ስምንተኛ ክፍል ሚኒስትር የወስዳ ይዣት ትሄድኩኝ ሁመራ ከዛ ሁመራ ሲሄድ እሱ ከሰው ኃይል ክፍል ላፊ ነበረ በህመ ምክንያት ከስራ ተባረረ ይዘሻት ስቴጂ ማለት ነው ሳሎስ በፊት መጀመሪያ በፊት ከስራው ተባረረ ተባረረ እና ምንድን የተባረረው ብር ጠፍቶ ነው የአብር ምንድነ ይቺ ሰራተኛ የተባለችው አረገስኩ ያለች እንደዚሆን ስትለ ይህን ብር እያወጣ እያወጣ በዛ ተባረረ ሲጠፋበት ያበሽታ እዛ ሁመራ የተቀጠረችው እንትን ሲል ተነሳ ሲያመው ላይ ነው የሚደውሉት እኔም እናቴን ማስቀመጥኩ ልጅን ሰጥች ወደ አዲስ አበባ መጣ ስራ ፍለጋ ለራሱ ስምንተኛ ክፍል እያለች ትያት ወደዚህ እናቴ

ለምን አንደኛ ስራ የለው ከዛ ተባሯል ሁለተኛ ይህን ያክል አመት የሁለት ዓመት ልጅ ሁና ነው የተለያት ምንም ነገር ሳላደርግላት እንዴት ሲል እኔ አንተነትህን ነው እንጂ ምንም አልፈልግም አባቷም ትየው አልኩኝ ከዛ ይዣት ሁመራ ሄርን ሁመራ ሄርን መጣ ሆቴል ነበር ያስኩት ነገርኩት መጣ ለማየት አፈረ ትልቁ ነን ያየ እንግዲህ ሁለት ዓመት ልጅ ነው ሲያያት ትልቅ ሴት ሆና እንዴት ብሎ ያናግራት እሷ ደግሞ የጠበቀችው ሱፍ ለብሶ ልክ እኔ ጋር እንደሚኖር በቃ ፕሮቶኮሉን የጠበቀ ምናምን ስታዩ ይሁን ወይነ ጠጅ ቲሸርት ና ቅድድ ያለ ሱሪ ኤርገንዶ ጫማ አርጎ ሲመጣ አለቀሰች ይሄ አባት አይደለም ማለች አባቴንም ማቀው ሱፍ ለብሶ ሸሚዝ ለብሶ ነው ማቀውና ይሄ አባቴ አይደለም ማለት አብዴት አርግ ነበር ለምሳሌ ለሱ ፎቶ ልክለት ነበር በየድሜ እንት ነው አሽኛ የሱንስ ታሳያት ነበር ፎቶግራፍ ነገር እኔ ጋር ያለው በቃ ከኔ ጋር ያለው ነው እንጂ ያንን ነው መታቀው እንጂ ሌላ አጣቀም እና በስልክ ያወራለው ስልክ ሁድ ሁድ አገናኛቸዋል ሁድ ሁድ ሁሉ ያገናኛቸዋል ከዛን ተሴ ሴት ልጅ ወልዶ የመጀመ ሁለተኛ ሴት ልጅ ወልዷል ልጅ እኔ ዛሃት ናት ነው ብየው ያው ለሱ ልብስ ገዝች ያለው ለሚስቱ ልብስ ገዝች ያለው ለልጁ ልብስ ገዝች ነጭ ሄድኩት ሲሄድ ከዛ ልጁን ይዞ መጣ ያው ልጄን ነው የምትመስለው ከዛ አስተዋወቅኳቸው በሉ እናንተ ተጫዋቱ ኔ ልቀመጥ ብዬ ሆቴል ተቀመጥኩኝ ለአንቺ ቤተሰቦቹ አጋቡት ያልሽ አደለች ምቺ ሌላ ናት እኔ ነ ያችማ ቀረች ሌላ ናት እቺ አሁን ሲታመም ሰራተኛ ከዛ እህቶቹ ጋር ነው ያለው አንድ ክፍል ሰጥቶ እየሰራሽ መሄር ነው እዛ አታድሪም ልጆች አሏት ከሌላ ሁለት ልጆች አሏት ታሱ ሌላ ማለት ነው ሲሏት ያው እሱ መጠጥ ስለሚያስበው ሲጠጣ ይነንትን ይላል ይዛን ቀን አታድሪም ትይጃለች ስትባል ስትጨቃጨቅ እዚ እናንተ ጋር ተኛለሁ አለች ጋር እዛ ተኝታ ለሊት ያው ተነስታ ከእሱ ጋር ሄደች ያው ተጸነሰ አሚን ብዬ ተቀብየዋለሁ በቃ ለምን ለልጄ እህት እንደሆናት ነው መቀኔ እናሱ ወንድምና እህት ነው መሆን መፈልገው በቃ ከዛ ያቺ ተወለደች ደስ አለኝ ለምን ልጄ ብቻዋ እንዳትሆን እሱ እህቱ ከዛ ያቺ ልጅን ተረገዘች ይሄን አማሬኝ ትላለች ይሄን አምጣልኝ ስትለው የመስሪያ ቤትን ገንዘብ እያወጣ እያወጣ እንትን ሲል ወደ ሰማኒያ ምናም ሽብር መጣ ያ ሲመጣ ደወሉልኝ ወንድሙ ደግሞ ውጭ አሜሪካን አለ ዚ ስሙ ጠፋኛ የትላላክ ነበረ እሱ እንደገና ስነግረው ከፈለለት እሱ ከፈለለት እኔም ምዛህ ሳሳክመው ቆይቼ ከ 1 ቀን በኋላ ሄደ ወደ ቤት ስጎቹ ያችም ሴቷ ልጇም እዛ አዲስ አበባ ተቀብያት ልብስ ማርጌና ሰድጃት አለሁ እዛ ስቴጂግን ሁመራ ቅድሚያችን ለሱም ለቤት ስቦች ለሚስቱም ለልጅቱ እዚህም ገዝቻ አለሁ አዲስ ተቀብለሻቸዋል በደንብ ተቀብያለሁ ለምን ይቺ ብቸኛ ናት እህት ወንድ የሚያስፈልጋታል እግዚአብሔር ነው ሰይጣን ነው አደላ ይገባ ስለዚህ እኔም ነገ ሴት ነኝ የሚያጋጥመኝ አላገም ስለዚህ ተሳስታ ተወልዷል አሚን ብለ ተቀበል በቃ ኔ አሚን ብጌ ተቀብያለሁ በጣም ጥሩ ነው አይ ጥሩ ትምህርት ነው በነገራችን ላይ ይሄ አንዳንድ ሰው ይልሽ በጣም ግርምም ስላለኝ ጭምር ነው በነገራችን ላይ ምክንያቱም ብዙ ጊዜ ሴቶች እንግዲህ ባል ሄዶ ሌላ ካገባ እሱ የራሱ በቃ ተመችቶት ነው ፈልጎ ነው ስለዚህ ወደ እኔ ህይወት እንዳይደርስ ወደ ልጄም እንዳይደርስ ብለው የሚያስቡ እህቶች አሉ ጥቂት የማይባሉ እና ለዛ ትምህርት ነው ልጄ እዛም የተወለደው የተወለደችው ናት ብሎ ማሰብ የእሱንም ችግር መረዳት ይጥሩ ጥሩ ይታ ነው ይይ ስለማስብ ነው አረ ከዛም በፊት ሳያገባን በፊት እዚህ ደሴ ሆኜ ብዙ ነገር ማሳልፍ ያለው ማውራት ስላልፈለኩ ነው እንጂ በህይወቴ ላይ እሱ ጋር ሆኜ ብዙ ነገር እንትን በያሉ እና ሰውም ያመሰገነኝ ሰው ነው ለምን ይሄ ሰውዬ ሄደ ወንድ ነው ያ ወንድ የሚያሳስተው ማን ነው እኛ ሴቶች ነን እኔም ሴት በሆንም አንቺ ሴት ሆነች ልኛል እኔ በጣም በሴት እናደዳለሁ ይሄ ወንድ እኮ የሚያሳሰው ሴት ነው ምንም ቢሆን ወንድና ሴት ሳትና ጭድ አንድ ላይ ተቀጠቀመጠ አይሰንትን አይለም ስለዚህ ወንድ ስለሆነ ሴት ነው ብዙን እንትምንለው እኔ ምንም አሚን ብዬ ተቀብያለሁ በቃ እኔ በኋላ ልጅ ባዘ እኔ እናሱ እንድንገናኝ እኔ እናሱ እንድንታረቅ ነው የምፈልግ ብዙ ሽማግሌ ይልጋለች እኔ ደግሞ ስለወለደ ተየው ብዬ ነው ይጃ ተሄድኩት አላመነችም ወልደዋል ስላትም ምንም ስላት አላመነችም ይልብስ ይጃራና ዝም ብለሽ ነው ምናምናለች ይጃ ተሄድኩ ልጅቱን መጣት ማን ትመስላለ ልጅን ትመስላለች ከዛ ተቀበልኩ አብሮ እየበሉ እየጠጡ ያው ልጅ ነገር ትቀናለች የመጀመሪያ ብሄር ልጅ ስለሆነች እሱ ደግሞ ለትንሿ ልጅ ብያለ ሲያጎርሳት እኔ የመጀመሪያ ልጁ አደለውም እንዴትልና ተነስታ በቃ ዛሬውኑ እንሄዳለች የእኔ ልጅ እኔ የመጀመሪያ ልጁ ይቺ ሁለተኛ እና ለእሷ ሲያጎርሳት ለእኔ ለምን አላጎረሰኝም ብላ ቀንታ ዛሬውን እንሄዳለች በቃ እንውጣ

ልብስ አማረኝ አላልሽ ጫማ አማረኝ አላልሽ ጌጥ አማረኝ አላልሽ ለልጅሽ ተጉጉሶ አቅልሽ እያሳደሽ እኔ ግን እምነቴን አፍርሽ እዩና ወልጅ ነው የጠበኩሽ እኔ አንተ ችግር የለም አባትነት ነው አንተ ወንድሜ ነ በቃ የግባል ስሉ ወንድሜ ችግር የለም አልኩት ከዛ በቃ ጠይቃት እኛ ምንም ችግር የለም ጋብቻችሁ እንዳለ ነው አልፈረስም አልፈረስም ሳይፈርስ እኮ ነው ይሄን ሁላ እንዳዝንት የሚለው ከዛ አልኩት መጣን ደስ ገባን ውጤቷን ስታልፍ ደግሞ ዘጠና ምናምን ምጥታ ስታልፍ ደወልኩለት እንኳን ደስ ያለሽ በላት አልኩት ከዛ ሲደሞ ምንፈለግ ምናምን ትለዋለች እኔ ደግሞ እንዳይራራቁ ማደርገው ለምን ስታድግ ራሷ ተወስን ብዬ ነው ከዛ ስን እንደዛ ሲያደርግ እየደወልኩኝ አግኛት እንኳን ደስ ያለሽ በላት እንደዚህ ውጤት አምጥታለች ምናምን አንቺ አናግሩ አባት ሽኮ አሞት ነው እንጂ ጠልቶሽ አይደለም ምናምን እያልኩኝ እሷን እየተጫንኩኝ እሱንም ደግሞ እንትን እያልኩኝ በመሀል እኔ ሁለቱ አባትና ልጅ እንዳይራራቁብኝ ነው እንትምለው እንደዛ እያደርጉ እንትን ሲሉ መጨረሻ እኔ ንት ውድ ታርጋ አባቷ ጋር ሆነች በቃ ስልክ እሁድ ሲሆን አምሳ ብር ሙይ ትለኛለች እሺ አምሳ ብር ካርድ ሞሉ ያላት አለ ተዋራለች እንደገና እንተ ስትል ያው ውጤቷን አንደኛ ስትወጣ ነገረችው እንደስትል አሁን እኔ ከመጣ በኋላ ወንድ ልጅ እንደገና አረገዘች ከዛ ለምን አረገዝ አስረገዝካት እኔ ዝ ሜዳ ላይ ወድቄ ሁለተኛ ልጅ እችኔቱ እንደዚ ሁና ሶስተኛ እንዴት አንት ንላለ አይ ከእሷ ጋር ልትታረቅ ነው እኔንትተ እሷ ጋር ልትታረቅ ነው ብላ ጨቀጨቀችኝ ስጨቀጭቀኝ እያመመኝ በጠበጠኝ ምን ላድርግለሽ ነው እንዴት የልጆች ኑሮ ራስን ጥሩ ኑሮ አትኖርም ልጆቹ ይጎሳቆሉ ሽኔስ እግዚአብሔር መስገን እናቴ የትም ብላ አያቴ ማለች ያሳድጉኛል እኔ ልጆች የት ነው የሚወድቁት ብላ በቃ በጣም መምከር ያዘች አሁን እንግዲህ ሁኗል ያው መወለጃውን ሰውስ እየደረሰ ምንም ከዚ በኋላ አልጋ ላይ ያለችው በቃ ሚስተር በስነ ስርዓት ማውራት ያዙ ከዚያ ያወሩና ሚስት አለች ሚስት ነው የሚለኝ በዛ ስሜን አይጠራኝም ሚስት ነው የሚለውና ይደውልና ሚስት የለችም ሲላት አለችልህ አለች ትለዋለች ካወሩ በኋላ ያዋራኛል ለዚም መጨረሻ ላይ ግርግር መጣ የምኑ ግርግር የጦርነቱ ግርግር ሲመጣ የመጀመሪያ ሁመራ ቁጥጥር ሲውል ማለት ነው ከዛ እናንተ ከዛ ሀገር ውጡ አዲስ አበባ ነው እኔም እያመመኝ ነው ምናምን ሰው በቃ መውጣት አለባቸው የእናቴ ሞት ሰምተዋል በ ሲለ እሷም እያመማት ነው በቃ በብስጭት ምናምን እያለችው አዲስ አበባ ውጡ ሲለን እሺ የመጨረሻ ቀን ነው ማታ አውርተን በሶስተኛ ቀን ነው ሁመራ በቁጥጥር ስር አውለነዋል ሲባ በቃ ደነገጥኩኝ ከዛ እንትን አልኩኝና ወይኔ ይሄን ልጅዮ በቃ ምንም ነገር አያቅም ፖሊስ ባዘባ በጣም ይፈራል እና ይሄ ልጅዮ እንዴት ይሆናል ምናምን በነገች ስጨነቅ ተማርኩ አገኘሁት በቴሌቪዥን አየሁት ተማርኩ በቴሌቪዥን አየሁት ከዛ በቴሌቪዥን ሳዩ እኔ ሚስቴ ልጄ ደሴ ናቸው እኔ ኢትዮጵያዊ ነኝ ንጹ ኢትዮጵያዊ ነኝ አክሱ አክሱማዊት መኮንን ይባላሉ እና እንደዚሁ ነው የገባውስ እንጂ እኔ ምንም ነገር እንትማደርገው ነገር የለም አላቅም ሲል ልክ ስከፍቶ ቴሌቪዥን እሱን አየሁት ከዛ ጮኩኝ ከዛ ወዳውኑ እኛ በቃ ፈራን ገብቷል ስንፈራ በቃ እንዳታወሪ ምናምን ምናምን አሉ በቃ እንትስን አንድ ሳምንት በቃ በተከታታይ ያው የተደገመ ነገር ስለሚታይ ከዛ ነበረች ነበርች የቀረጸችው እንትን አለችው አጥፋችሁ ስልኳን ከዛ ላይ ማልቀ ሲያስቡኝ በቃ የት ይገሉት ይሆን ሞት ሆን ለምን መሰለ መድኃኒት ስለሚወስድ ያ መድኃኒት ከቀረ ይታመማል ስናምሮ መድኃኒት ይወስዳል ያ ነው ጭንቀቴን እንጂ እግዚአብሔር በሚፈታው ሰዓት ይፈታል ግን መድኃኒቱ ያ ነገር እንዳይቋረጥበት የሚወስደው መድኃኒት ያን ነው ከዛ ስል መጨረሻ ላይ አዋሽ አርባ መጥተዋል ተባለ አጎቶ ዛ ሊያክስቱ ልጅ አዲስ አበባ እና እንደዚህ እንደዚህ ብሎ ደውሎልኛል ማምስን ነው መሄድ አልችልም በኋላ ሲሄድ እንደዚ ታቃብላለች ምናምን ተብሎ ደግሞ ልየዝን ልጄን ላሳድግ እግዚአብሔር በመጨረሻው ላይ ይፈታ አልኩኝ እኔ በዛ እንደውም መስመር ስራ እየሄድ ነበረ ፊል ወጣ ነበር ወደዛ ከዛ ስን መጨረሻ ላይ የለም ወሬ ጠፋ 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 ሳታዩም ሳጠይ በዛ

በምን ልጠይቅ ስልክ አለኝ እኮ የእሱ ስልክ ግን አይሰራም ከዛ የሆነ ሰው የጓደኛ የምታቆ ሰው ነበረ መልክት ስንልቅ እሷ ራሷት ልካ ነበረ እናቀዋለን ግን አንናገርም አቋዋለሁ ግን አንናገርም አሉ ፍራቻ ኑሮባቸው ይሁን ምን ይሁን ነንጃ እና እኔ መቀሌ ጓደኞች ያሉ ሁመራ ያው በንትን ነው ስልክ የሚሰራ ኖርማሉ ስልክ አይሰራም ምንድን ሳፋሪኮም ነው የሚሰራው እንጂ የእሱ ቁጥር እኮ ደጋግሜ አንድ ቀን ይሰራል እያልኩኝ ሞክረዋለሁ አይሰራ አሁንም ትሞክራለች ተስፋ አልቆረጣ አልቆረጥኩም እኔ ለእኔ ሳይሆን ልጄ አባት ከሞተት እሰየ ሙቷል ተብሎ ተስፋን ትቆርጣለች ያሉት እህትና ወንድሟን ደግሞ እንዲጠያየቁ ነው የምፈልገው እኔ በጣም ቢገርመ በጣም ሙሴጅኝ ይሉኝ ነበረ በተለይ ሴት ልጇ በቃ እናት ያንቺንሽ ውሰጅኝ ትላይ ነበረ እና እንጠይ እሷ እንዲሁም እንደው ደውለሽ ጠይቂ በዚህ ቁጥር ደውለሽ ጠይቂ ብላኝ እኳ ስልክ ሰጣኝ ነበረ ከዛ አልኳልኩ ንተ ሲለኝ ጣፋኝ እሱ እንጂ እሷም ተደውለልኝ ነበር ከተከፈተ በኋላ ስልክ ሰጣኝ ነበረ የልዩ እናት ማለት ነው እሺ አሁን እንግዲህ መጠየቅ ይቻላል አይትንካል ሄዶ ማየት ምናምን አልሞከራችሁም ለምሳሌ በመንግስትም ደረጃ ቢሆን ሄዳችሁ በእስር ቤትም ከሆነ ገሌ ገሌ የሚባል እስረኛ በዚህ በዚህ ጊዜ ታስሮብን ነበረ ምን ላይ ነው ያለው የሚለውን ነገር በጣም ስለፈራው ይሄን የተናገርኩት እንደ ሁሌ አለ አለ ሁሉም ሰው ሲያፈላልጉ ያገናኛሉ እና እስኪን ትልበል ነው ቀን መኮንን ስፋስእና እቃም ሲወርቅም ምንም ሴት በጣም ሰው በቃ ማነው መኮንን ይላሉ እና ሁሌ ከአፍ ማይጠፋምየመጀመያ እግዚአብሔር ያልፈቀደው ስለሆነ እኔ በሕይወት እንዲኖርልኝ ነው እኔ ለሱ ግፋት አልመኝም በእውነት እንደሁም አሁን ሞተ ቢባል ታልክሻለሽ ትለኛለሽ እኔ እሱ ጥሩ እንዲሆነ እንዲሞት አልፈልግም ሰው ማቸም ይሞታል እንኖራለን አንልንም ግላ መኮንን እኔ በጣም በህይወት እንድትኖርልኝ ይፈልጋለሁ እና ለልጅ ተስፋ እንኳን አለው ደህና ነኝ ብለ ዳውልላት ሌላ ምንም አልፈልግም በቃ ልጆችህንና ልጅህን አገናኛቸው በቃ ልጅ አባቴ እያለች ነው ያው እየተደበቀች ሁና ነው እንጂ በጣም ያንተን ነገር ታውቃለህ። በጣም ነው የምወደው እውነቴ ነው እኔ ለልጁ እንኳን አግቢ ባያት ሲለኝ አላግባም ነው የምለው ለምን ልጅ ሴት ልጅ ስለሆነች ለልጅ አራያ በአንድ ጻንች እንደምኖር እንድታቅ እያልኩኝ እስካሁን አንዱን ተባራሪ ስራ እየሰራው ነው ልጄን ማሳድቀት ሆና ሀ ዓመቱ አደርሳለች እግዚአብሔር መስገን እና እሱም በጣም ያቀኛል እንደዚ በቃ እንግዲህ ቢኖሩ እኛም ደስ ይለናል ኖሮ ብትገናኙ ልጆችን ብታገኘው እሱም ነው ደስ ይለናል እንግዲህ መልክቱ ተላልፏል ምናልባት እንግዲህ በነገራችን ላይ ያው ይሄ ፕሮግራም በብዙ ቦታዎች ላይ ስለሚደርስ እዛ ላይ የምትከታተሉ የህግ አካላትም አስፈፃሚ አካላት ትችላላችሁ በነገራችን ላይ እንግዲህ የባለታሪካችን የልጅ አባት በህይወት ካለም ከሌለ ያለውን መረጃ ብታደርሱልን በጣም ደስ ይለናል አንቺን እናመሰግናለን በጣም አመሰግናለሁ በእውነት እኔ ከርብ ነው ማመሰግናቸው በቃ እኔ መሄድ በጨንቆይ ነው በቃ የት ሂጄ ልፈልግ ሂጄ ላ በሬዶን ሁላ ልጠይቅ እያልኩ ነበረ ማለት ልጄ በቃ ሰው አባት ጋር ሲሄድ ወይ አባት አለኝ ሲባል እኔ ልጅ በቃ እሷም ትላለች እናቴም አባቴም አንቺ ነች ነው የምትልኝ እኔ ደግሞ የፈለገ ቢሆን አባት መከታ ነው ምንም አይርዳ ምንም ሚል አባት አባት ነው በቃ እኔ አባት ስለሌለኝ ልጅ ደግሞ አባት እንዲኖራት ነው የምፈልገው በቃ እና ስለዚህ ያላቸው ፍቅር በእውነት እውነት ነው በጣም ልንገርም እንደ አባትና ልጅ ሚስጥረኛ ናቸው እነሱ በጣም ይማካክራሉ ለእኔ እንደምታማክረኝ ማለት ነው እሱ ጋር በቃ ይሄ ይሄ ነው ይሄ ይሄ ነው እያለ ያማክራታል አወቃት አያት ትልቅ ልጅ መሆኗን አያት በቃ ማለት በስልክ ስታማክሩ ልጅ ትልቅ ሰው ሁናልኛለች አድጋልኛለች ይላል እና እግዚአብሔር ብሎ ሴቱ ነው እንደ ነገ እንኳን ብታገባ አባቷ ከጎን ቢሆን ደስ ይለኛል አላማ የላትም እሷ አሁን አላማ ተምራ ጨርሳ ስራ ይዛ በቃ ከኔ በታች ሁናን ያሳደገችን የሶፊ ታያይሽ ያሳድጋል ለእናቴ አንድ ነገር ሳላደርግ ጋብቻ የሚባል አልፈልግ የምትለው ቶም አሁን ልትመረቅ ነው ካሜራ እና ደግሞ ማርኬቲንግ ማናጅመንት ደግሞ ተግባር እየተማረች ነው አፓረንት ኛ ጋር ትወጣለች በጣም በእውነት እውነቴን ነው እና አሁን እንደሁም ራሱ እስኪ ብቹ ምጽፎ እሷናት ዳይሬክተርም እሷናት አሁን ባለፈው አስመርቃለች አሁን ደግሞ የመጨረሻ ፊልም ሊሰሩ ነው አሁን እሱም እየሰራች ነው በርቺ በያት ትምጣ በማንኛውም ጊዜ ችግር የለም እና ቃሌን ስለተቀበላችሁኝ መታች ስላስተ ችግሬን ውስጤን ስለተቀበላችሁኝ አመሰግናለሁ ክብረት ይስጥልን ነው ምለ በነገራችን ላይ ንቺ ታሪክ ላይ ያየሁት ነገር ለሌሎች እህቶችም ቅድም አንድ ጥያቄ ጠቄሽ ነበር ማለት እንደው ለምን አላኖርሹ ራስሽ ላፊነቱ ግን ያለውን ሁኔታ ሁላችን በትዳ ጸንቶ ለልጅ አርአያ መሆን በቃ በአንድ ነገር ካትሳካ በታማኝነት ብለሽ ሀሳብ በራሱ የሚያስተምር ነገር አለ ማለት ምን ነው አይነት አመለካከት እንዳይኖራቸው አንዳንድ ጊዜ እንደ ግዴታ ነው ወይ የመጀመሪያ ትዳር ካልተሳካ ሴት ልጅ ብቻዋን መኖር አለባት ወይ የሚለው ሀሳቦች ስለሚኖሩ እንደዛ ለማለት ሳይሆን ያ ሁለቱ ምርጫ ነው ሰዎች ከዛ በኋላ የመጀመሪያው ተዳር ፌል አድርጎባቸው እኮ በቀጣይ ትዳር ስኬታማ ትዳርን ይኖራሉ ያ ግዴታ ነው እያለን ሳይሆን አንቺ በግልሽ ግን የአንቺ ይሄ መንገድ የተሻለ ነው ብለሽ ማሰብሽ በራሱ ደግሞ ሌሎች ሰዎችም እንደዚህ አይነት ሀሳቦች ስለሚኖሩ እንግዲህ ለነሱ ሀሳብ ማጠናከሪያ የሚሆናል ብዬ አስባለሁ ለማንኛውም ግን እንግዲህ በሰላም በህይወት አግኝታች ሁት የልሽ ናባት ደግሞ በደስታ ብንገናኝ በጣም ደስ ይለኛል መልካም ጊዜ ሆንልሽ ለሁላችም ደስ ይላል ለሁሉም ሰው በጣም አሪፍ ነው ማለት ስለ እኔ አታጉ ምናምን አይደለም ይሄን ምልም አንተ ያልከኝ እኔ ያው ክርስቲያን ደሞ ልጅ የሚያ ወንድ ልጅ ሚሆን ችግርም ሴ ልጅ ከባድ ነው አንድ ቤት ውስጥ ሌላው እንዳምጥተ ማስገባት በጣም ከባድ ነው እና ስለዚህ እኔ እሷ ራሱ አግቢ ትለኛለች ራሱ አሁን እናቴ አግቢ ትለኛለች እኔ ማግባት አልፈልግ በቃ እንግዲህ የተከበራችሁ ተመልካቾቻችን ከዛሬዋ ባለታሪካችን ጋር ያደረግኩት ቆይታ ይህንን ነው የሚመስለው በቀጣይ በሌላ ባለታሪክ ከሌላ እንግዳ ጋር እስከምንገናኝ በዚሁ ሰናበታችኋለሁ እኔ አለምሰገድ ታደሰነኝ መልካም ጊዜ